ሰላም ሰላም፣ ተመልሼ መጥቻለሁ። ዛሬም እንግዲህ ብዙውን ጊዜ ባንክ ላይ የወጡ ጥያቄዎችን ከዛሬ በፊትም ስለ እናንተ ሳደርሳችሁ ቆይቻለሁ ማለት ነው። ዛሬም ተመልሼ መጥቻለሁ። ከዛሬ በፊት ንግድ ባንክ ላይ በሁለት ፓርት ቪዲዮ ለቅቅ ያለው ዩቲዩብ ላይ ካላያችሁት ገብታችሁ ማየት ትችላላችሁ። እንዲሁም ደግሞ ኦሮሚያ ባንክ ላይ እንደሱ ላይም ከዛሬ በፊት የወጡ ጥያቄዎችን ለቅቅ ያለው ያላያችሁ ሰዎች ካላችሁ ግቡና ይዩት። በዚያውም ሳብስክራይብ ያላደረጋችሁ ሰዎች ሳብስክራይብ በማድረግ ቤተሰብኑ ከዛ መቀጠል የደወል ምልክቷን ትነካላችሁ። ያ ማለት እኔ የምለቃቸው ቪዲዮዎች ሁሌም ለእናንተ በኖቲፊኬሽን መልክ ይደርሳቸዋል ማለት ነው። ሰው ዛሬም እንግዲህ እንደተለመደው አቢሲኒያ ባንክ ላይ ከዛሬ በፊት የወጡ ጥያቄዎችን ጥያቄና መልስ ሁለቱንም ይዤ መጥቻለሁ ማለት ነው። አጋጣሚ እንዲሁም ሰሞኑን አወጥተዋል አቢሲኒያ ባንክ ዛሬ በኢትዮጵያ አቆጣጠር 23 ነው ይህን ቪዲዮ የሰራውበት ማለት ነው። እና ትናንት ወይም ዛሬ ይመስለኛል የወጣው ማለት ነው፣ ባንኩ ላይ የወጣው። ስለዚህ እንዲሁም በዚው አጋጣሚ አፕላይ ማድረግ የምትፈልጉ ሰዎች ካላችሁ አፕላይ ማድረግ ትችላላችሁ። ስለዚህ ጥያቄዎችን ዛሬ ይዤ መጥቻለሁ ማለት ነው። ወደ ጥያቄው እንሄዳለን። ኮሜንት ጻፉልኝ ታች፣ ማንኛውም ኮሜንት ጻፉልኝ መልሳለሁ። ማስታወሻ መያዝ እንዳትረሱ፣ ማስታወሻችሁን ያዙ። ስለዚህ ወደ ጥያቄው እንሄዳለን ማለት ነው። ሰው የመጀመሪያው ጥያቄ ይህንን ይመስላል። መጀመሪያ የራሳችሁን መልስ አስቀምጡ፣ ከዛ መቀጠል እኔ እዚህ ላይ መልሱ ስለማስቀምጥ ቼክ ማድረግ ትችላላችሁ ማለት ነው። ያው ቪዲዮውን ፖዝ እያደረጋችሁ ማየት ትችላላችሁ። በቂ ሰዓት ሰጣችኋለሁ ማለት ነው። ስለዚህ ሶ ይህን ይመስላል። ወደ መልሱ እንሄዳለን ማለት ነው። መልሱ ሲ ነው የሚሆነው። እንግዲህ የራሳችሁን መልስ መያዝ ትችላላችሁ ብያቸዋለሁ አስቀድማችሁ። መልሱን ከመናገሬ በፊት እዚህ ላይ ስክሪኑ ላይ ከማሳየት በፊት የራሳችሁን መሞከር ትችላላችሁ። ማስታወሻችሁ ላይ ይዛችሁ ይህንን ፖዝ አድርጋችሁ መጻፍም ትችላላችሁ። እንግዲህ የራሳችሁን መካኒዝም መጠቀም ትችላላችሁ ማለት ነው። find the number which when added to itself 30